ሰላም ሰላም፣ ውድ የዚህ ቻናል ተከታታዮች በሙሉ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ላሳያችሁ የመጣሁት ስለ ኢንድኖት ዘርፈ ብዙ ጥቅም ሃይላይት ለማሳያ ያክል ነው። ስለ ዲቴሉ ወደፊት እንሰራላችሁ ይሆናል። ግን እኔ ምን ያህል እንደቀኛ ብዙ ስራ እንደሰራውበት ሃይላይት አሳያችኋለሁ። ኢንድኖት ሲባል ብዙ ምን ጥቅም ያለው አይመስለኝም ነበርና ለሪፈረንስ ማኔጀርነት ብቻ ቢጠቅም፣ ማለት ሪፈረንስ ለማስቀመጥ ብቻ የሚጠቅም አፕሊኬሽን አድርጌ ነበር መስቸው። አሁን ማንኛውንም አክቲቪቲ በኢንድኖት መስራት እንደምችል የረዳውበት ጊዜ ላይ ነኝ። ስለዚህ እሱን ደግሞ ለእናንተ ሸር ማድረግ እፈልጋለሁ። ከእናንተ የሚጠበቀው ይህን ቻናል ላይክ፣ ሰብስክራይብ እና ኮመንት ማድረግ ነው። ቻናሉ ማደግ አለበት። በቅርቡ ከ500 በላይ ሰብስክራይበር ሊኖረው ይገባል ብዬ አስባለሁ። መጀመሪያ ስለዚህ ምን ያስፈልገናል? ኢንድኖት ያስፈልገናል። ኢንድኖትን እኔ አሁን አንኢንስታል አድርጌዋለሁ የለም እናንተን ለማሳየት ማለት ነው። እሱን እንደገና እንዴት ኢንስታል እንደማደርግ አሳያችኋለሁ። እናንተ ከማንኛውም ዌብ ብራውዘር ላይ ገብታችሁ ማውረድ ትችላላችሁ፣ ፍሪ ስለሆነ ማለት ነው። ያው ሴታፕ የማስቀምጥበት ቦታ አለኝ እና እዚህ ጋር ነው ያለ ኢንድኖት። ያው 20.4 አለኝ፣ 20.5 አለኝ። 20.5ቱን ኢንስታል አድርጌ ላሳያችሁ። እዚህ ጋር ዴስክቶፕ ላይ ኮፒ ያደረኩት ዘን ይሄ ይመጣላችኋል። ሴታፑ ይኸውላችሁ፣ ሴታፕ አለ። እሱን ሴታፕ ኤክስትራክት እና አደርገዋለሁ። ኤክስትራክት አድርጌ ቀጥታ ሎካል ዲስክ ላይ ፋይል ዴስቲኔሽን ሎካል ዲስክ ላይ ማድረግ ያስፈልጋል። ሎካል ዲስክ ላይ ፋይል ዴስቲኔሽን እናደርጋለሁ። ዘን ፕሮግራም ፋይል ኤክስትራክት አደረኩት ማለት ነው። አሁን ቀጥታ ዳብል ክሊክ ማድረግ ነው። ዝም ብለንም ያው ኢንስታል ማድረግ እንችላለን። ምናልባት ፋይሉ እንዳይጠፋብን ሎካል ዲስክ ላይ ቢቀመጥ አሪፍ ስለሆነ ነው። አይ ፕሮዳክት ኬ ይላል። ያው ፕሮዳክት ኬ የለኝም። አይ ወድ ላይክ ቱ ሰርቲፋይ ዲስ ትራያል ነው ምለው። ዘን ኔክስት ኔክስት እያልኩ ሄዳለሁ። አግሪ አግሪ ያደርጋለሁ እንላለን። ዘን እዚህ ጋር ኔክስት እለዋለሁ ማለት ነው። ኔክስት እያልን ያው መጨረስ እንችላለን። ኢንስታሌሽኑ ብዙም አይከብድም።
finish ይለዋል። ዘን ዘግቼ ማውጣት አሁን የሰራቸውን ስራዎች ሃይላይት የማሳያችሁ ማለት ከተታየ ግን ሙሉ አሰራሩን አብራችሁ እየተከታተላችሁ በላይ ቢሆን እንደፈቃደኝነታችሁ ላስረዳችሁ ይችላልው። አንድ ቀን እንዳል ክላስ ተገ ለፐብሊኬሽን ማብቃት እንደምንችል እርግጠኛ እንድሆን ፈልጋለሁ። የኔ ሰራውት አንድ ሲስተማቲክ ሪቪው አለና እሱ ስቴፕ ባይ ስቴፕ የሰራውት ነገር ነው ማሳያችሁ። ብዙ መስራት እንደምንችል ለማሳየት ያመጣሁት ፋይል ነው ማለት ነው። በመጀመሪያ ደረጃ እንድንታችን ያው እንግዲህ ኢንስታል አድርገን እስተካደረግን በኋላ እነዚህን የምታያቸውን አክቲቪቲዎች በሙሉ ኢንድኖት ላይ መስራት ይቻላል ማለት ነው። ስለዚህ አሁን ለምሳሌ እኔ ለዚህ አርቲክል የተጠቀምኩት ኦል ሪፈረንስስ ይላል 1387 አርቲክል ነው መጀመሪያ ያወረድኩት ማለት ነው። እኔ ይሄንን 1387ቱን አርቲክል እንግዲህ ከተለያየ ዳታቤዝ ነው ወደ ኢንድኖት ኤክስፖርት ያደረኩት። ነስም እንደነጭ ተጠቅማቸው ወግስኳር ፓሜድ ሳይንስ ዳይሬክት እና ስፕሪንገር ሊንክ ናቸው። እዚህ ጋር ይወላችሁ ጎግል ስኮላር ላይ 1081 አርቲክል ነው። እዚህ ላይ 228 ሳይንስ ዳይሬክት 60 ስፕሪንገር ሊንክ 18 አርቲክሎችን እኔ ሰርች ማደርገው ታይትል ለኔ አርቲክል ተጠቅሚያለሁ። ዘን እዚህ ጋር እንደ የምታዩትም በሙሉ ራሴ ነኝ ያዘጋጀሁት። መጀመሪያ ምናልባት ኢንድኖት ከፍታችሁ ለቲም ታውቁታላችሁ ያስባለሁ እንደዚህ አይነት አታገኙ። ራሴ ነኝ ግሩፕ እና ግሩፕ ሴት ይፈጠርኩ እዚህ ነው ያዘጋጀሁት ማለት ነው። እንግዲህ ፕሪዝማም አንድ በኢንድኖት ማዘጋጀት እንደምንችል አዘጋጀቻለሁ። ምንድነው እዚህ ጋር እነዚህን ደምሬ ቶታል ኮምባይንድ 1387 እዚህ ጋር አለ። ዘን ኦሪካንድ ይያ አንድ ግሩፕ ፈጠርኩ። ከዛ በኋላ 1387ን ድራግ አድርጌ እዚህ አስቀመጥኩ። ዘን ሁለተኛው ስቴፕ ምንድነው ዱፕሊኬት ሪሙቭ ማድረግ ያለብን። ምክንያቱም የተጠቀምኳቸው አራት ዳታቤዞች ናቸው። ጎግል ስኮር ላይ ነበረው ሳይንስ ዳይሬክተር ስፕሪንገር ላይ ሊኖር ይችላል እና ዱፕሊኬቱን ማውጣት ስለሚጠብቅብን ዱፕሊኬት ያስገርኩ። እኔ ያገኘሁት እንግዲህ ከ1387 88 ዱፕሊኬት አግኝቻለሁ። ሶ ሪከርድስ ሪሙቭድ ቢፎር ስክሪኒንግ በሚል አስቀመጥኩ። እዚህ ጋር ዱፕሊኬትን ለብቻው ካስፈለገ ለብቻው ማስቀመጥ ይቻላል። ዘን ሪከርድስ ስክሪድ ይህ ማለት ኦል ሪከርድስ ሲቀነስ ሪከርድስ ሪሙቭድ ቢፎር ስክሪኒንግ እንትን ስንል 1290 አርቲክል ይቀረኛል ማለት ነው። ዘን ከዛ በኋላ ምንድነው የማደርገው? ይሄም በጣም ብዙ አርቲክል ነው። ከዛ ታይትሉ እኔ ከፈገው ጋር ይሄዳል ወይ የሚለውን ታይትል ላይ ስክሪን ማድረግ ይችላል። ታይት ስክሪኒንግ ላይ እንግዲህ 857 ሪከርድ ኤክስክሉድ ያደርጋል። ታይት እዚህ ጋር 807 አርቲክሎችን ታይቱን በያት ብቻ እኔ እንደምሄድ እርግኛ ሆነ አስወጥቻለሁ ማለት ነው። ዘን ከ1299 ሲቀነስ 857 442 አካባቢ አርቲክሎች ይቀሩኛል። አጥሮት አርቲክሎቹ ሪፖርትስ ፎር ሪትሪቫል ይላል። እንግዲህ ምንድነው እነዚህን ለአብስትራክት ስክሪኒንግ ያሳለፍኳቸው ናቸው። ደን አስተካክቱን በማየት ደግሞ እዚህ ጋር
አሁንም 31 442 30 ሪትሪቭድ አጥቅቱን በማየት ብቻ ያስገባቸው ናቸው። ዘን ስንት ቀረ? ሪፖርትስ ፎር ኢሊጂቢሊቲ ኢሊጂቢሊቲ ያለቁት 411 አርቲክሎች ናቸው። ይሄ ፉል ቴክስት ስክሪኒንግ ነው። እንግዲህ እዚህ ጋር እዚህ በኋላ የምንጠቀመው ምንድን ነው? ፉል ቴክስት ስክሪኒንግ ነው። እንግዲህ ፉል ቴክስት ስክሪን ስናደርግ የተለያዩ ሪዝኖችን ልንጠቀም እንችላለን። ሶስት ሪዝኖችን ተጠቅም ያለው እሱን አርቲክል ላይ ያሳያቸዋል። ለማንኛውም ሪፖርትስ ኤክስክሉድድ ፎር ሪዝን ዋን፣ በሪዝን ወገዱ 187 አርቲክል ከ411 ውስጥ 187ቱ ተወገዱ ማለት ነው። ሪዝን ቱ፣ ሌላኛው ሪዝን 22 አርቲክሎችን አስወግዱ። አሁን በሶስተኛ ሪዝን 50 አርቲክሎችን አስወግዳለሁ። ሪዝኖችን ሜቶዶሎጂ ላይ ስላሉ ሜቶዶሎጂ ላይ ያሳያችሁ ነው። ከአራት መቶ 11 ሲቀነስ 187 ሲቀነስ 22 ሲቀነስ 50 ስንት ይቀራል? 152 አርቲክል ይቀረኛል ነው። ዚስ አርቲክልስ አር ኢንክሉድድ ኢን ዘ ሪቪው፣ ሲስተማቲክ ሪቪው ላይ የተጠቀምኳቸው 152 እንግዲህ ከ1384 152 አርቲክሎችን ለሪቪው ተጠቅሚያለሁ ማለት ነው። ይህ እንግዲህ ኢንድኖት ላይብራሪ ላይ የነበረኝ አክቲቪቲ ነው። ዘን ወደ አርቲክል ሲሄድ ይህንን መንገድ ነው የጻፍኩት የሚለውን አሳያችኋለሁ። ሲስተማቲክ ሪቪው የሚል አንድ ፎልደር ራሱን ይቻል አለኝ። አንድ ፎልደር አለ እዚህ ጋር ለምሳሌ ምንድን ነው እንግዲህ ያ የተጠቀምኩትን ሳፕሊመንታሪ ማቴሪያል ላይ ማስቀመጥ ያስፈልጋል። እዚህ ጋር ማሳያችሁ እንግዲህ ኢቪደንሳችሁ ምንድን ነው ይላል ይችላል። ፐብሊኬሽን ስልኩ ኢቪደንሳችሁ ምንድን ነው? ኢቪደንስ መላክ ይጠበቃል። ሰሩ የሰበሰባችሁትን ዳታ ላኩ ይችላል ሳፕሊመንታሪ ማቴሪያል። አሁንም ለሲስተማቲክ ሪቪው ሳፕሊመንታሪ ማቴሪያል ይቀጥና ሁሉም ሪካርዶች 1387 ሪካርዶች ይሁላችሁ። ከዚህ ጋር ወደ ኤክሴል አምጥታችሁ በኤክሴል ታስቀምጡታላችሁ ማለት ነው። ይሄ እንግዲህ አጠቃላይ ታይትል አለ፣ ይር አለ፣ አውተር አለ። እናንተ እስከምመርጡለት ዲኦአይ ማስቀመጥ ትችላላችሁ። እዚህ ጋር ለዚህም ሌሎች ሊኖርታል። ይህንን ማስቀመጥ ይኖርባችኋል። ሁሉም ሪካርዶች እነማን ናቸው? 1387ቱ እንሄውላችሁ። ዘን ሪካርድስ ሪሙቭ ቢፎር ስክሪኒንግ ዱፕሊኬቶች ናቸው እነዚህ። ደግሞ 88 አካባቢ አርቲክል ያልኩ እነዚህ ዱፕሊኬት ናቸው። ዘን ሪካርድስ ስክሪን እዛ እንትን ላይ ያያችሁት ኢንድኖት ላይብራሪው ላይ ያያችሁት ነው። ይሄ በሙሉ ኦል ሪካርድ ሲቀነስ ሪካርድስ ቢፎር ስክሪኒንግ 1299 አካባቢ ነበር ናቸው። ዘን ሪካርድስ ኤክስክሉድድ ኤክስክሉድ ያደረገ ናቸው 800 ምናምን 57 ተናቸው ናቸው። ዘን ሪካርድስ ያለፉ ወይም ለአብስትራክት ስክሪኒንግ ያለፉት ናቸው። እዚህ ጋር እነሱ ሪካርዶች ናቸው። እንግዲህ ታይትሉም ሁሉም እዚህ ጋር ይህን ይህን ካላካችሁ ቀጥታ አክሴፕታንሱ ይጨምራል። ዘን ኖት ሪትሪቪድ ያልሆኑት ሪካርዶች ናቸው እነዚህ ያው 31 አካባቢ ናቸው። ዘን ሪካርድስ ፎር ኢሊጂቢሊቲ ኢሊጂቢሊቲ ያለፉ ናቸው እነዚህ ማለት 411 ማለት ነው። ዘን በሪዝን ዋን ያስወግድ ናቸው፣ በሪዝን ቱ ያስወግድ ናቸው፣ በሪዝን ስሪ ያስወግድ ናቸው ሪካርዶች ናቸው እነዚህ አጠቃላይ 22 እና 9 አካባቢ ሪካርዶች
ለተለያየ ሪዝን አስወግዳል። ስለዚህ እያንዳንዱ ነገር አጠናጥላችሁ ማለት ነው። እንደዚህም ይሄ በጣም ወሳኝ ስለሆነ የማስቀመጥ ያስፈልጋል ማለት ነው። ስለዚህ ይሄን ካደረግን በኋላ ምንድነው እናደርገው? ቀጥታ ፔፐሩን ማዘጋጀት ነው። ወደ ፔፐሩ ስንመጣ ይሄ እንግዲህ ታይትሉ ነው። መሰረት ሰማኝ ይላል። ዘን አብስትራክት ያስፈልጋል። ጥር ያለ አብስትራክት መጻፍ ያስፈልጋል። ስለዚህ ወደፊት ነገር ይሆነ ኢንትሮዳክሽን ያስፈልጋል። ዘን ሜትሮሎጂ ያስፈልጋል። ሲስተማቲክ ሪቪው በነገራችን በጣም ወሳኝና እንደ ሪሰርች የሚታይ የአርቲክል አይነት ነው። ሜቶዶሎጂ ነው ያለ። ሜቶዶሎጂ እዚህ ጋር ሜቶዶሎጂ የሚላለ ሜቶዶሎጂ ላይ ምንድነው እናስቀምጠው? ሰርች ስትራቴጂ ኤንድ ኢንፎርሜሽን ሶርስ። ሰርች ያደረግንበት ስትራቴጂና ኢንፎርሜሽን ሶርሳችን አጠቃላይ መቀመጥ ያለበት እዚህ ጋር ሜቶዶሎጂ ጋር ነው። ለምሳሌ ሪሌቫንት አርቲክልስ ፐብሊሽድ ቪቲዩን ይርስ 2014 and 2023 were searched ጎላር ፐብሚድ ስፕሪንገርሊንግ ኤንድ ሳይንስ ዳይሬክት ዳታቤዝ ይለኛል። የተጠቀምኳቸው ኬወርዶች፣ ቡሊየን ኦፕሬተሮች ምናምን እዚህ ጋር ይጠቀሳሉ በሙሉ። ዘን ሁለተኛው ሜቶዶሎጂ ምንድነው? ኤሊጂቢሊቲ ክራይቴሪያ ነው። ኤሊጂቢሊቲ 411 አካባቢ አርቲክሎች እንዳለፉ ነግሬያቸዋለሁ። ከዛ ውስጥ እንግዲህ ኢሊጂቢሊቲ ክራይቴሪያችን ኢንክሉዥን እና ኤክስክሉዥን ክራይቴሪያ የሚባላለ። ኢንክሉድ የምናደርግበት ክራይቴሪያ፣ ኤክስክሉድ የምናደርግበት ክራይቴሪያ አለ። እንግዲህ ኢንክሉዥን ክራይቴሪያን የአራት ያስቀመጥኳቸው ክራይቴሪያዎች አሉ። ለምሳሌ እዚህ ጋር ከ2014 እስከ 2023 ብቻ 10 ዓመት ዳታ ብቻ ነው የሰበሰብኩት። ኤክስክሉዥን ክራይቴሪያዎች አሉኝ። ለምሳሌ እና ኤክስፐሪመንታል ዲዛይን ሰርቬ ሪቪው ሪፖርት ቻፕተር ቡክ ሌተር ምናምን አልተጠቀምኩም እኔ። ይሄ ነው ዘን ሪዛልት እና ዲስከሽን አለ። ሪዛልት ዲስከሽን ላይ ፍሎው ዲያግራሙን በደንብ ማስቀመጥ ያስፈልጋል። ቅደም ተከተሉን ቅድም እንትን ላይ ያያችሁ የነበረውን ያን ኢንድኖት ላይ ሳታያችሁ የነበረውን ላይብረሪው ላይ እዚህ ጋር በደንብ መግለጽ ያስፈልጋል። The study found from searching in electronic databases and 387 articles were identified as then importing articles to Endnote software in the process. እዚህ ጋር መግለጽ ያስፈልጋል from ማለት ዘን ፊገር ላይ በፊገር መግለጽ እ አሁን ለምሳሌ Google Scholar Premier Science Direct Springer እና ቶታሊ ይሄን ያህል እንደወሰድኩ ሪከርድ ስሪሙ ቢፎር ስክሪኒንግ ዱፕሊኬት ሪከርዶች እንደሆኑ 88 አካባቢ ናቸው ይላል። ሪከርድስ ስክሪን ዳ 1299 ሪከርድስ ኤክስክሉድድ ቱ ሪዝን ምን ማስቀመጥ ያስፈልጋል። ኢርሬሌቫንት ሰብጀክት ኤንድ ትሪትመንት አዘር ዛን ቦታኒካልስ ይላል። ለኔ ያልሆኑ ነገሮች ናቸው። ሪከርድስ ፎር አብስትራክት ስክሪኒንግ ይላል። ሪካርድስ ኤክስክሉድ ዳፕተር ታይትል ኤንድ አብስትራክት ስክሪኒንግ ምናምን እያለ ይሄዳል። ሪፖርትስ ፎር ፉል ቴክስት ስክሪኒንግ ሪካርድስ ሪፖርትስ ኤክስክሉድ ኢንሳፊሸንት ኢንፎርሜሽን ያላቸው ለምሳሌ ሪዝን 1 ያልኳችሁ ሪዝን 2 ያልኳችሁ 22 አካባቢ ነን። ኤክስፐሪመንታል ዲዛይን ኦር ኢንኮሬክት ስተዲ ታይፕ ያላቸው ናቸው። ነን ኢሬሌቫንት አውትካም ያላቸው አንዳንድ ጊዜ ውሸት የሆነ ወጥቀን ታገኛላችሁ። ከሳይንሱ የራቀ ከሆነ ያንን ማስወገድ ይጠበቅባችኋል። ወደ 50 አርቲክሎች እነሱ ናቸው ማለት ነው። ስለዚህ ይሄን ከጨረስኩ በኋላ ፍሎው ዲያግራሙን ቀጥታ ወደ ምን ዲስከሽን ያስፈልገኛል። ከዛ በፊት ግን የተለያዩ ግራፎችን መስራት ያስፈልጋል። ታንካ ሶ ሆርቲካልቸር ክሮፕ ዲዚዝ ማኔጅመንት ላብራቶሪ ፊልድ ግሪን ሃውስ ሴቲንግ ላይ የተሰሩ በምን ያህሉ ላብራቶሪ ላይ ከ150 ውስጥ ማለት 152 አርቲክሎች ከዛ ምን ያህሉ ላብራቶሪ ላይ ምን ያህሉ ግሪን ሃውስ ላይ ምን ያህሉ ደግሞ ፊልድ ላይ ተሰርተዋል የሚለው በግራፍ በደንብ በዚህ መልኩ በፐርሰንቴጅ አስቀምጫለሁ ማለት ነው። እንደምታዩት ነው ፊልድ ግሪን ሃውስ ላብራቶሪ ላብራቶሪ ኤንድ ፊልድ ላብራቶሪ ኤንድ ግሪን ሃውስ ይላል በግራፍ ማስቀመጥ። ፐርሰንት ፔፐርስ ኦን ማይ ታይትል
ፔፐሮቹ ፐርሰንቴጅ ከ20 14 እስከ 20 20 አመት በግራፍ በዚህ መልክ አሁን ለምሳሌ ከፍተኛ የሆነ ፔፐር ያለው መቼ ነው 2020 ላይ ከፍተኛ አርቲክል አግኝቻለሁ ማለት ነው በዚህ መልክ አዘጋጅቻለሁ እዚህ ጋር ፐርሰንቴጅ ኦፍ ካንትሪስ ነው እነዚህ ሪሰርቾች የተሰሩባቸው ሀገሮች ናቸው እነዚህ ወደ 19 ሀገሮች ናቸው በዚህ ዙሪያ የተሳተፉት ያው እኔ ኢንክሉድ ያደረኳቸው ማለት ነው ስለዚህ እንግዲህ ከፍተኛውን ኢንዲያ ይይዛል ሌሎችም አሉ ዘን ይሄ ምንድነው ዲስከሽን ነው ይሄ ዲስከሽን ከታች ሰንጠረዡ አለ ማለት የዚህ ሰንጠረዥ ዲስከሽን ነው እኔ ኢንክሉድ እና ኤክስክሉድ ሳደርግ ክራይቴሪያዎች ምንድናቸው እነዚህ ናቸው ለምሳሌ ምን ክሮፕ መጠቀስ አለበት ዲዚዙ መጠቀስ አለበት ፓቶጂኑ መጠቀስ አለበት ቦታኒካል ሶርሱ ኢፌክቲቭ ኮንሰንትሬሽኑ ኢፊካሲው ስተዲ ታይፑ እና ሎኬሽን ይር ሳይቴሽን እነዚህ 10 ክራይቴሪያዎች ያሟላው ነው እንግዲህ ኢንክሉድ ያደረኩት ስተዲ ላይ የሰንጠረዥ ነው እንግዲህ ከላይ እንትን ያለው ማለት ነው ከላይ ዲስከስ ያደረኩት ይሄን ሰንጠረዥ ነው ዘን ፋይናሊ ኮንክሉዥን ኤንድ ሪኮመንዴሽን ያስፈልጋል ያው ምን መሰራት እንዳለበት ሪኮመንድም እስከማድረግ ድረስ እንደርሳለን ማለት ነው ክፍተቱን ስለምናቅ ጋፑን ስለምናቅ ሪኮመንድ ማድረግ እንችላለን ኮንክሉድ ማድረግ እንችላለን ለምሳሌ ቦታኒካልስ ላይ ኢንዲያ ናት በስፋት እየሰራች ያለች እዛው ጫሉት ሀገሮች በጣም በዝቅተኛ ሁኔታ ነው እየሰሩ ያሉት ይሄን ሪኮመንድ ማድረግ እንችላለን ዘን ሪፈረንስ ማስቀመጥ ነው ሪፈረንስ እናስቀምጣለን ፋይናሊ ይሄን ለፐብሊኬሽን መላክ እንችላለን ትምህርት አግኝታችሁ ያሳያል ወይፊት ሰፋ ባለ ሁኔታ እያንዳንዱን ነገር የማሳያችሁ ይሆናል ማለት ነው ይህ እንደ ኤቭሪ ዲፓርትመንት ይህን መርቀቻ ለገሌ የሚባል ነገር የለም እኔ ምናልባት ፕላን ሳይንስ ይሆን እንጂ ማንኛውም ዲፓርትመንት ላንጉጅ አፕላይድ ሳይንስ ሶሻል ሳይንስ ሁሉም በሚባል ደረጃ ሲስተማቲክ ሪቪውን መስራት ይችላል ስለዚህ ሁላችሁም ይህንን ተከታተሉ በቀጣይ ሰፋ ባለ ቪዲዮ እንገናኛለን እስከዛው ሰላም ሰንብቱ